سلام يتكبراتشو تملكاتشو تشاچن ينهاسي هيا مستولت شاسرا مستامتا مرات يكولك ان زيناوچن انو بلنا الكسي بي استوديو بروك تسفاي زيناوچن يمراهو كنان تغار قويانو ኢትዮጵያውያን ከቀያቸው ቢርቁ ኑሯቸው በሌላ ሀገር ቢሆን ለወገናቸው አለው ባይነታቸው የማይቀር ሴታቸው ነው የትም ሆነው ለወገናቸውና ለሀገራቸው ለመስጠት አይሳሱም በፈረንሳይ ኗሪ የሆኑ ኢትዮጵያውያንም አቅማቸው የፈቀደውን ያሰባሰቡ ለአመታት ተቸገሩ ወገኖቻቸውን ደራሽ ሆነዋል በዚህ ያሉ በጎ ፈቃደኞቻችንን በማስተባበር እየሰሩ ያሉት አቶ ሾኪ አሊ የሚነግሩን አላቸው ከራስ አንደበት እንከታተል እኔ ስሜ ሾኪ አሊ ሳይት ነው ድሬዳዋ ልጅ ነኝ የተወለድኩኝ ድሬዳዋ አሁን 50 አመቴ ነው 12 አመቴ ከድሬዳዋ ወጣሁት እና 38 አመት ፍራንስ ነው የምኖረው እዛ ነው የተማርኩኝ ፋውንዴሽን አለኝ ፍራንስ ኢትዮጵያ ኮንት አፍሪካ የሚባል 25 አመት እየተባበርነን ኢትዮጵያ ጠቅላላ ጀመርነን ድሬዳዋ ውስጥ 150 ልጆች አባትና እናት የሌላቸው የተባበርን ነበር 15 አመት እስከ 30 ሺህ ህዝብ የሚጠጣ ውሃ እዛ ድሬዳዋ ውስጥ ቆፈርነን የ2012 በፍራንች በሱን የጀመርነን ከዛ የተጮራ ሆስፒታል 450 አልጋ ከዚህ ነው የገዛን አዲሶች ኦፕሬሽን መሳሪያ ከኢትዮጵያ ነው የገዛንና ለድሬዳዋ ጥቅም የሆነ አገዝነን maternity ልጆች ሞዴሪያ አስተካከልነን አሁን ፍሪጅ የመዳኒት ማስገባት እሱም አዲስ ነው የገዛን ነበር ሁለተኛ ሽንት ቤት እስከ 60 አመት ያልተስተካከለ 2022 ሁሉም በጠቅላላ 29 ሽንት ቤቱ በጠቅላላ አሳደግኩኝ አንድ ካፕ ያላቸው ልጆች ከቤታቸው አይወጡም ነበር በፊት እና ይሄ ትምርት ቤት 1200 ተማሪዎች ወስዳሉ ከዛ ሽንት ቤት አነበራቸው ስለዚህ አዲስ ሽንት ቤት አስተካከለንና ይጠቀማሉ እስካሁን ብዙ ኮሚኒቲውን የኢትዮጵያኖቹም እየተባበሩን ስለነበረ የመጨረሻውን ይሄ አመት ትልቅ ኮንቴነር አመጣን መተባበርቃ የሚያስፈልገውን ሆስፒታል ለልጆቹ ለትምህርት ቤት ኮምፒውተሮቹ አመጣን በጠቅላላ ፍራንስ የምንኖረው ኮሚኒቲ እስከ 2500 ነን ሊዮን ከተማ እስከ 400 600 ኢትዮጵያ ልጆች እዛ የሚኖሩትና ያው እንገናኛለን በአመት ክርስማስ ጊዜ እና የመስከረም አንድ ትልቅ ኢቨንት እንሰራለንና መገናኛችን በሱ እንተባበራለን አንድነታችን ትልቅ ነገር ነው ኢትዮጵያ 120 ሚሊዮን ህዝብ ናት አገሯ የተሻሻለች ስለሆነች አንድነታችን በእጃችን ከያዝነን ኢትዮጵያ በአለም ትኖራለችና ወደፊት ለዓለም ኤግዛምፕል መሆን ትችላለች በጤና ይስጥልኝ ኢትዮጵያ ዘግጅት ተጨማሪ ማብራሪያ እየሰጡን የኢትዮጵያ ዳያስፖራ አገልግሎት የኮሙኒኬሽን ዳይሬክተር አቶ ወንዶሰን ግርማይ ዳያስፖራው ተሳትፎ የውቀትና የቴክኖሎጂን ጨምሮ ዘርፈ ብዙ ነው ብለዋል ዳያስፖራ ተሳትፎዎች ብለን ምን ለያያቸው በአንድ አምስት ዘርፎች መለየት እንችላለን ውቀት ክህሎት ቴክኖሎጂ ሽግግር አንድ ሊሆን ይችላል በንግድ በኢንቨስትመንትና በቱሪዝም ላይ መሳተፍ ሀብት ማሰባሰብ በሚኖሩባቸው ሀገራት ውስጥ የኢትዮጵያ አምባሳደር ሆኖ መስራትና የበጎ አድራጎት ስራዎችን ማከናወን ሀብት ያሳባሰቡ በአገር ውስጥ የተለያየ ተቋማትን መደገፍ እነዚህ አምስት ዘርፎች ማየት እንችላለንና በአጠቃላይ ስናስቀምጠው የዲያስፖራ ተሳትፎ በጣም ዘርፈ ብዙ ነው እንዳቱ ወንዶሰን ገለጻ በ2015 በጀት አመት በዲያስፖራው ማህበረሰብ ባይነትና በገንዘብ በቢሊዮን የሚቆጠር ሀብት ማሰባሰብ ተችሏል በዚህ በተጠናቀቀው የ2015 በጀት አመት ከ2.1 ቢሊዮን የኢትዮጵያ ብር በላይ ወይም ወደ 23 ሚሊዮን ዶላር የሚጠጋ ድጋፍ ነው ከዲያስፖራው በገንዘብም በአይነትም የተሰባሰበው ለምሳሌ እንጂ ዘርዘር አድርጌ ለማየት መሞከር ለምሳሌ ለታላቁ ኢትዮጵያ ዳሴ ግድብ ከ800 ሺህ ዶላር በላይ አዲስ ለተጀመረው ለገበታ
لتولد كزتين متو شي دولار بلاي اندزيهم لتفناك الوغنوش لفرسو مسلا لما قمباتا ان لما ساسلوت بأينتم بغنزبم كهيسوس مليون دولار بلاي يميون استواسوا درقوا بمينور بتاقرم يغستا قمباتا سرام بماكناون ليت يتيبيا امباسادر بمهون بركاتا سراوچن ياكناون اندالو ناقالن ከቢሻንጉራቼ ቱሪዝም ሀብት ያካባቢውን ነዋሪም ሆነ መንግስትን በአግባቡ ተጠቃሚ ለማድረግ የቱሪዝም መሰረተ ልማት ፈተና መሆኑን ነዋሪዎች ተናገሩ። አካባቢውን ለማልማትና የቱሪዝም መዳረሻ ለማድረግ ባለሀብቱና ነዋሪውን በማቀናጀት ቅድመ ያዙን የሻሸመኔ ከተማ አስተዳደር ገልጿል። ኮሰን ብርሃኑ ሻሸመኔ ከተማ የቢሻንጉራቻ ክፍለ ከተማ የሲዳማ ክልል መዲና ከሆነችው ኳሳ ከተማ ጋር በሐይቅ ይዋሰናል። አሳ በማስገር የሚተዳደሩ አሳዎቹ ለምግብነት ለተጠቃሚዎች የሚያደርሱና አገልግሎቱን የሚያገኙ ዜጎች በሐይቁ ዳርቻ እንቀሳቀሳሉ። እነዚህ የገበያ ሰንሰለቶች ውስጥ የሚገኙ አካላት ታዲያ ከአካባቢው መሰረተ ልማትና የመልማት አቅም አንጻር ገና ብዙ የሚቀረው ነገር መኖሩን ይናገራሉ። ቦታ ምናምን ምቹ ቦታ አይደለም ቦታ ዛጋ ነበር ውሃ በልቶታለሁ የተደላደለ ቦታ የለም እንደምታየው ሆነ ብሎ የሚቀመጥበት ቦታ የለም ከዚህ ተነስተ እዛ ከዛ እንደዛ ተነስተ ወደ ላይ ሌላ ቦታ ልቀይር ይችላል ቱሪስቶቹ መተው የሚዝናኑበት ቦታ የለም እየለማ አይደለም መንገድ አልተሰራም ውሃው ቶሎ ቶሎ ስለሚሞላ ምቹ አይደለም ለልማት ያ ነው የሚያስቸግረው እንጂ ቦታው ሰፋ ቢልና እንደሌሎች አከባቢ እኛም ሚያማምር ነገር አድርገን ማልማት እንችላለን። ቢሻንጉራቻ ክፍለ ከተማ ካለው የቱሪዝም ሀብት አንጻር በተለይም ቱሪዝሙን በሚገባው ደረጃ ለማልማት የኢንቨስትመንት አማራጮችን በማስፋት ባለሀብቱንና ያካባቢው ኗሪ ተሳታፊ ለማድረግ መታቀዱን ከንቲባ አዳነ ተክለጊዮርጊስ ይናገራሉ። በቅርብ የኢንቨስትመንት ፎረም ይኖረናል እንደ ከተማችን ትላልቅ ባለሀብቶችን ከሀገር ውስጥና ከውጭ በመጋበዝ እንደዚሁም ደግሞ የሻሸመኔ አካባቢ ተወላጆችን በመጋበዝ ሻሸመኔ ደግሞ ለኢንቨስትመንት ምቹ እንደሆነችና እንደዚሁም ደግሞ ቢሻንጉራቻ አካባቢ ላይ ያለው የመልካም ምድር አቀማመጥ ለኢንቨስትመንት ምቹ መሆኑን የምንገጽበት ፕሮግራም እንደፈ ስለሆነ በዛ ላይ ብዙ ባለሀብቶችን ኢንቫይት እናደርጋለን ብለን እንጠብቃለን። በእቅዳችን ውስጥ የታያዘም ስላለ በዛ ዙራ ላይ ብዙ ሎጆችን ብዙ መሰረተ ልማቶችን ብዙ ሆቴሎችን እንደዚሁም ደግሞ አከባቢውንና ብሎም ይሄንን ከተና የቱሪስት ማዕከል በማድረግ ዙራ ላይ ሰፊ ስራ እንሰራለን ብለን እንጠብቃለን። በአዲስ አበባ ትራንስፖርት ዘርፍ የተሰማሩ አሽከርካሪዎችና ደንብ አስከባሪዎች በማለዳ ያላቸውን የስራ እንቅስቃሴ ምን እንደሚመስል ሪፖርተራችን ኤልሻዳይ ወንድማገኝ በቅኝት ዘገባችን ታሳየናለች። በማለዳ ከሚከናወኑት ክዋኔዎች ውስጥ አንዱ የትራንስፖርት አገልግሎት ነው። በመዲናችን አዲስ አበባ በርካታ የትራንስፖርት እንቅስቃሴዎች ይስተዋላሉ። እኛ በዛሬው ማለዳ ቅኝት ካደረግንባቸው የአዲስ አበባ ቦታዎች ከማለዳው ጀምሮ አሽከርካሪዎችና ረዳቶች በሚሰሩበት ፌርማታው መገኘት አገልግሎቱን ለመስጠት በዝግጅት ላይ ስለመሆናቸው ነግረውናል። የህዝብ አገልግሎት አስቸጋሪ ነው ማለት ያው ብዙ ሰው 12 ሰው ነው የምትጭኘው ከዛ በላይም ትጭኛለሽ የተለያየ ሰው ባህሪ ስላለ ከባድ ነው ብዙ ነገር ይገጥምሻል እና ትንሽ ከብዳል ግን ያው ታጋሽ ሆነሽ እሱንም የሁሉንም ባህሪ እንደ እንትኑ ያመቻቸሽ መስራት ነው እንጂ ከረዳቴ ጋር ያው እንደው እንደምና ብዙ አመት አብረን ሰርተናል ከ3 አመት በላይ አብረን ሰርተናል ቁርስ እዛው ተራስ ከመደርሰን ሻይ ብስኩትና ሻይ ምሳ 8:09 ሰዓት ላይ ነው እንበል ምሳ ከተሳፋሪም ጋር ሊጣላ ሲል ያው የነገርኩት ያው አግባባቸውና አንድ ላይ እንሄዳለን። ማንኛውም ተጠቃሚ ከስተመር እንደምናገለግለው ሁሉም ሰው እናገለግላለን። ቀኖች አሉ በጣም ቀን ሹፌሮች አሉ ቀን ረዳቶች አሉ ከስንት አንዱ ያው እንትንም ይለናል አንድ አንድ ሹፌሮች እንትን ሊሉ ይችላል በዛ የተነሳ ሁሉንም ስለሚናገሩ ነው እንጂ ሹፌሮች በጣም ነው የምናገለግለው። ቁርስ እንኳን በመንበላበት ሰዓት አንቆም እነቴ ነው የምልሽ ሰዓት የለንም ከሚገርምሽ የሆነ ምሳ ሰዓት ያው ምን ቆይበት ሰዓት አለ ያው መኪናውም ያርፋል ግዴታኛም ማረፍ አለበት ምሳ ሰዓት በተረፈ ግን ያው እስከ ምሽቱ 2 ሰዓት 3 ሰዓት ድረስ እንሰራለን። ለ12:20 ጉዳይ ተነስቼ እስከ 12 ሰዓት እዚህ ደርሳለሁ። 12 ሰዓት ደርሼ መኪኖች እንዳመጣጣቸው ተራ ሲዝና እየመዘገብኩት
የመዘገብኩት ተራቸው ሲደር ተራክ ነው ጫን ይያልኩት ስምስም ሸኛሉ ሰው ሰልፍ ፍራሳት በተላይ ሲሰለፉ ሰልፍ አሰልፈ ቆጠረ 12 ያስገቡት ነው ማለት በጣም ስሜት የሚሰጠኝ ደስ ብሎ ትራንስፖርት አግንቶ በሰልፍ ላይ ሳይቆዩ ትራንስፖርት ወዲያው አግንቶ ሲወድ እኔ አይምሮኝ ደስ ይላል ተደስቼ ምገባው በዛ ነው አሁን እኔ ከሰፈሬ ሩቁ ስለሆነ ለካ 11 ሰዓት ሶጣ ትራንስፖርት አትቸገርም እዛ አካባቢ ላይ ማለት ነው ቢያንስ ግን የሆነ 12 ሰዓት ምናምን ቢደርስብኝ ትራንስፖርት ማግኘት በጣም ከባድ ነው የሚሆንብኝ ግን እንደዚህ ለሊት ላይ ሶጣ ቶሎ የመድረስ ትራንስፖርቱን ወዲያው አገኛለሁ ቶሎ እዚህ ስራ ቦታ ለመድረስ እድል አለኝ ተመልካቾቻችን በዛሬው ቅኝታችን እንግዲህ የትራንስፖርት ሂደቱ ምን እንደሚመስል ለእናንተ ለተመልካቾች ለማድረስ ሞክረናል። እንደሚታወቀው እንግዲህ የኢትዮጵያ ዋና ከተማ የሆነችው አዲስ አበባ በርካታ የትራንስፖርት ፍሰት ይታይባታል። እኛም ዛሬ በማለዳ ቅኝታችን የአሽከርካሪዎች ወይም ደግሞ የሹፌሮች የጠዋት የማለዳ ስራቸው ምን ይመስላል? የአገልጋይነት ስሜትስ ምን ይመስላል ስንል ለእነሱ ጥያቄዎችን አቅርበንላቸው መልሰን ደግሞ ቅኝታችንን ቃኝተን ለእናንተ ለተመልካቾቻችን በዚህ መልክ አድርሰናል። We'll be right back.